ملكت قوند وداشو ملم بيوداشو لو تاتهون يملا تندو ميجي ودلا قاشو متيو يهنا نم يايان راسا كيرن كذا متحرك عشيو مكنا تون تيزان على بيتاتو سو يو بدل ثرا متى جاسا تران كذا وارا زم بيوداشو عن زبون بلاتو وشو بلي بلا زي راسا ياشو بس يا ترى يهنا كلشي دا بشكل ما منو راسا زم أبوكم كوني قتلة مدينة أنت متحرك أنا أقول لك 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 I'm not going to be able to do this. أنا أعلم أنني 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 أنا أعلم أ
ገብርኤል ቆማልና ኪዳነ ምሕረት ተነሳለችና ቀኗን አቀረበችና ወሰደች ከጸሎተኛ ወልደ ሚካኤል ጋር ገናኘቻት። እሷ ተገለጠች፣ ኪዳነ ምሕረት ተገለጠችላት እኮ እንደ ሰው ፊቷ ገባች፣ ገብርኤል ተገለጠ። እኛ የት እንግባ? እናንተ መጣችሁ፣ መምህር ተስፋዬ መጣ፣ ይሄ ደግሞ ከካሜል ታመጣ፣ አንተ እዚህ መጣ። በቃ አለቀ ነገሩ፣ ሁሉ ተዘጋ። ተጣረ የዚችን ግን ለማጥፋት ያልገባ አውሊያ የለም። የእስላም አውሊያ፣ የጴንጤ መንፈስ፣ የጆባ ሉሲፋ ብትል ስድስት ብትል በነጩ በገንዘቡ ያልተፈተነች የለችም። ሉሲፋ ምን እያረካት ነው? ሉሲፋርማ እኔ የዝሞት ነው የወሲብ መሰል መንፈስ በሱ ግን ለወሲብ ሁሉ እያስደረኩ ባሳያት እሱ እኮ በመሄድ የወጣን ታውቃለህ። በመጀመሪያ ቀን በምር ግርማ ስሙን ሳታውቀው ይህን እኮ ሽማቅሌ ሰውዬን አልወደውም። እሱ ሳታውቀው ግን አንድ ቀን ስትሰማ በአንድ ቀን በድመት መልክ እየታየ ቻው እያልን ተትለቅተለቅተፈቅማጽናታችሁ እኛ እኮ የነጭኮች እኮ ፈጣን እኮ ሰላም ያሰሪው በዱላ ምትጠቀም የትግሉ ትላለ አበሻ ሚስሳ ሬስቶራንት ባለቤቷ የሞት የአረባ ባህሪ ነች። እንዳትፈጠሩ በጸበል ይገባ በተስክ ሰምታችኋል አይደል? እንዴ ወደ ተጸበል ይገባል እንዴ? አንዳንዴ ያው በሚወጣበት ይገባል። በጸበል ደግመው ይሰጣሉ። ይሄ የሚደረገው መንፈሱ በጸበል እንዳይጮና እንዳይጋለጥ ሲጠመቅ ቻለው ዝም በል እንዲባል በጸበል ከተደገመ ከዛ በኋላ ብትጠመቁ አይጮም። 44 ጸበል ብትጠመቁ እኔ ተጠምቄያለሁ ይላችሁም ትላላችሁ። በሚወጣበት ይገባል። እንደዛ ሲሆን ከባድ ነው። ስለዚህ ለዚህ ዋና መፍትሄው ስግደት፣ ቅዱስ ቁርባን፣ ጸሎት እየተረገጣችሁ ስሙን እየጠራችሁ ብቻ ስራው ከባድ ነው። እዚህ ሀገር ነጩ በቴክኖሎጂ ይራቀቃል፣ እኛ ጋር ደግሞ ደብተራው በመተት ይራቀቃል። እነ ሰሜን ኮሪያ ሚሳይል ይሞክራሉ፣ እኛ ጋር ደግሞ መተት ነው የሚሞክራል። ሚሳይል ያስወነጭፋሉ፣ እዛ ደግሞ ሀይቅ ያስወነጭፋሉ፣ ድመት ያስወነጭፋሉ። ልዩነታችን ይሄ ነው። በተዘጋጁላቸው ጠቅላለ ከማፀን ሰብስብ እና የዝሙት አጋኖች ሙሲፈር አይነጥና ግንባር ላይ ወጡ። በስላሴ ሰው ከማፀኗ ላይ ጓጥ አንድም ሳትቀሩ ጠቅላላችሁ ነው የምትሄዱት። በጣም በስላሴ ስም በሀያሉ በመድኃኒዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ዑራኤል ስም በቅዱስ አርሴማ ስም በአቡነ ተክለ ሃይማኖት ስም ሁላችንም አንድም ሳንቀር ያደፈጠን የተደበቅን ተጠራርገን እንሄዳለን። ሰውነት ወጥተናል። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሏል የዘጋነውን አይምሯል በድንግል ማርያም ስም ከፍተን እንሄዳለን። አንመለስም፣ አንታደስም። ብንታደስ የሰብሩ ዳኛ ቅዱስ ገብርኤል ይፈርድብን። በሰባት ጮና ቋለት አንድ ስድስት በመጨረሻ በምስል ላይ ጉድ ነው። ሳላውቀው እኮ ተራርቀናል። እግዚአብሔር ይሁንልን። ተበላልተናል። ደህና ነሽ እናቴ? እኔስ አማቴ ደህና ነሽ? እንዴት ነው ፈተና? አንቺ ደግሞ የተለየ ነው። ለጉድ ነው። ብዙ ለውስ ከቶች ነበር አይደል?
በጣም የሚገርመው ተሳሪ ያለሽ ብዙ ገንዘብ ታገኛለሽ ግን ለጠንቋይ ለደፈራ ለዛ ምክንያት የሚያስልክሽ በዚህም የተነሳ ያንቺን ገንዘብ በልተው አልረካ አልጠግብሎ ነገና አዳ ውስጥ ከተውሽ እየተበደርሽ እንዳለ ምትልኪ ሁነት ታው አላቀውም ሲጠይቁ ይበቃ መስጠት የጠየቁኝን ገንዘብ ተበድሩ መስጠት $5,000 ግንሽ መስጠት ነው ደሞዝ ነው 20 ሺህ ተቀብዬ ሰቃቴ መስጠትፍል እንደገና መልክም ነባት እንደገና ለመስጠት ያለበት ከባክ በደራለሁ እንደዛ ነው እንግዲህ ኢንተረስት አለው ብዙ ነገር አለ በቃ ይቀኑ ነው እንጂ ከዛ ወደ ማስተርችን ነው ወይ ተዘከረ ነው እግዚአብሔር ይመስገን ምን እንደተመቻቸው አታውቅም ጥሩ እንደምሰጥሽ አንዳንዴ እግዚአብሔር ይመስገን ወላጅ ካላችሁ ይችላል ታውቁ አይዞሽ ባክሽ